ጤና ይስጥልን ረዳት ፕሮፌሰር ነብዩ ባዬ እንደምን አለህ? እግዚአብሔር ይመስገን። እንደምን አላችሁ? አለን ይመስገን። እናመሰግናለን በቅድሚያ ለሰጠህን ጊዜ እንደዚሁም ለፍቃድህ። እኔም በጣም አመሰግናለሁ። ቀደም ብለን ለአድማጮቻችን ስንገልጽ ነበረ የሀገር መከላከያ ሰራዊትን ለማገዝ በሞራል እንደዚሁም በተለያየ መልክ ድጋፍ ለማድረግ የኪነ ጥበብ ባለሙያው እንቅስቃሴ እንደጀመረ ሰምተናል። የኮሚቴው አባልም ነህ እና ምንድን ነው እንቅስቃሴያችሁ? ምን ደረጃ ላይ ይገኛል? በዘመናት ሁሉ የጥበብ ሰዎች የህብረተሰብ የሰላ ጫፍ ናቸው ይባላል። በአድዋ ዘመቻ ብትወስድ፣ ከዛ በኋላ በመጡት የተለያዩ ችግሮች፣ በሁለተኛው የጣሊያን ወረራ ወቅት፣ ከዛም በኋላ ባጋጠሙን በየትኛውም ችግሮች ወቅት የጥበብ ሰው ከፊት ቀድሞ የሀገሩን ክብር ለማስጠበቅ ከፊት ሆኖ የሚገኝ፣ በደስታዋም ጊዜ እንደዚሁ ነው። ሀገራችንን ለማዳን በምንልበት፣ በምንዘምትበት፣ በምንቆምበት ወቅት እነኚህን የገጠሙንን ችግሮች፣ በአካባቢያችን በሙሉ የሚታዩት ችግሮች ለመቅረፍ የምንቆምበት ነው። ከችግሮቹ መሀል ይሄ በሰሜን ኢትዮጵያ በተለይ በትግራይ ያጋጠመው ችግር በጣም የሚያሳዝን መሆን ያልነበረበት፣ እንግዲህ አንዴ ከሆነ በኋላ ደግሞ የኢትዮጵያ ህዝብ በሙሉ የትግራይን ህዝብ ጨምሮ በአንድ ላይ በመሆን መፍትሄ ሊሰጠው የሚገባ ነገር ነው። ሁሉም በዚህ አንጻር በሁሉም የኢትዮጵያ ክፍል የሚገኙ የጥበብ ሰዎችም እኛ ይህንን አሁን አንድ ላይ ሆነን ለማስተባበር የምንሰራውን ስራ ከመጀመራችን አስቀድሞ በመላው ዓለም የሚገኙ ኢትዮጵያውያን ከያንያን እንቅስቃሴ ሲያደርጉ ነበር። እንደው በአንድ ላይ አስተባብሮ ውጤቱም የተሻለ እንዲሆን በማሰብ የተቋቋመ ኮሚቴ አለ። ይህንን ሰብሰብ አድርጎ ወደ ቦታው ሄዶ ትርኢቶችን፣ ማነቃቂያዎችን፣ ማበረታቻዎችን፣ ሞራልም ለመስጠት ምን አይነት እንቅስቃሴዎች ተጀምረዋል? በቀጣይ የሚከናወኑ ተግባራትስ እንዴት ያሉ ናቸው? በሚቀጥለው ደግሞ ጊዜ እነኚህን ስራዎችና ሌሎችንም በማስተባበር አንድ ግንባር ላሉት የሰራዊት ክፍሎች ትርኢት የሚቀርብበት፣ ሁለት በስልጠና ላይ ላሉት ወጣት ኢትዮጵያውያን የሚቀርብ፣ በሌላ አንጻር ደግሞ በተለያዩ የኢትዮጵያ ከተሞች ላሉ ኢትዮጵያውያን የሚቀርቡ የጥበብ ስራዎች በዝግጅት ላይ ናቸው። እንዳልኩ አንድ በግንባር በኩል በሁሉም ባሉት ሰራዊቱ ባለባቸው አካባቢዎች በሙሉ በመሄድ ሰራዊቱ የኢትዮጵያን ሀሳብና የኢትዮጵያዊነትን ስንቅ የሚጨብጥበትን ስራዎች ነው የሚሰሩት። በነገር ላይ በእንደዚህ አይነት ጭንቅ ጊዜ፣ አገር በምትፈተን ጊዜ ነው ታላላቅ ከያንያን የተወለዱት በኢትዮጵያ ውስጥ እንደ ጸጋዬ ገብረ መድኅን፣ እንደነ በዓሉ ግርማ፣ እንደው ከወጣቶችም እነ ቴዎድሮስ ካሳሁንም አገራችን ወይ ታላቅ ደስታ ወይ ታላቅ ችግር በሚደርስባት ጊዜ የጻፏቸው እና የሰሯቸው ስራዎች ናቸው ታላላቅ የጥበብ ስራ ሆነው እስከ ዛሬ ድረስ የሚታዩት እና አሁንም ትልልቅ ደራሲያን፣ ትልልቅ ፊልም ሰሪዎች፣ ትልልቅ ሰዓሊዎች፣ ትልልቅ ሙዚቃ ሰዎች በዚህ ሁኔታ ውስጥ ይወለዳሉ ብለን ተስፋ እናደርጋለን። ስለዚህ ከታች ድረስ ያላችሁ በወረዳ በአካባቢ በትምህርት ቤት በሁሉም ያሉት ወጣቶች ይሄን ሀገራቸውን የሚገልጽ ግጥም፣ የሚገልጽ ሙዚቃ፣ የሚገልጽ ተውኔት፣ ድራማ፣ የሚገልጽ አይነት ትንንሽ የተለያዩ እንቅስቃሴዎችን እያደረጉ በአንድ ሰፈር ውስጥ በአንድ አካባቢ ውስጥ ስለ ኢትዮጵያ ከተናገሩ ለኢትዮጵያ ዘምተዋል ማለት ይቻላል። ምክንያቱም ኢትዮጵያን ለማዳን ዘምተናል። የትም ነው የተባለው፣ መቼም ነው የተባለው፣ በምንም ነው የተባለው። በጣም ጥሩ። ስለዚህ አብዛኛው እንደነገርከኝ ከጀማሪ እስከ አንጋፋ ተወዳጅ የሚባሉ የኪነ ጥበብ ሙያተኞች ከዚህ ሀገራዊ ጥሪ ጋር በተገናኘ ወደ ግንባርን በማቅናት እንዲሁም በሚዘጋጁ ፕሮግራሞች ላይ ሰራዊቱን የሚያነሳሳ ኢትዮጵያዊነትን ከፍ የሚያደርጉ ስራዎችን ለመስራት ዝግጅታቸውን አጠናቀዋል እያልከን ነው። መነሳሳቱን የኪነ ጥበብ ባለሙያው አካባቢ ያለውን ስሜት በቅርበት እንደምትመለከተው ተስፋ አደርጋለሁ። የኮሚቴውም አባል ስለሆንክና ነብዩ፣ ምን ተመለከትክ? የፊት ገጽታቸው ላይ የመጡት የጥበብ ሰዎች እንዳልኩ አንዳንዶቹ ገና እኛም እንደው ይሄ ነገር ተፈጥሯል ብለን ሳንናገር በፊት ተነስተው ግንባር ድረስ የሄዱ ሰዎች አሉ። ይሄ ብቻ እንዳይመስል ከኢትዮጵያ ውጭ ያሉ በአውሮፓ በአሜሪካ ያሉ ከያንያን በሚቀጥለው ሳምንት የሚመጡ አሉ። ተሰባስበው መጥተው እዛው ቦታው ድረስ ግንባር ድረስ ሂደን ያሉትን ወጣቶች ስለ ኢትዮጵያዊነት አብረን መጫወትና አብረን መነጋገር አብረን ማዜም ያስፈልገናል ብለው የሚናገሩና ስሜት በጣም ከፍ ያለ ስሜት ነው የምናስተውለው። በሲቃ የተሞላ በሀገር ፍቅር ስሜት የተሞላ ይቺን ሀገር በዚህ ዘመን በእኛ ጊዜ እኛ በህይወትና በስትንፋስ እያለን እንዳትፈርስ እንዳትወድቅ
የሚል ስሜት ነው የምንመለከተው። እንደው ጠሪም ሳያስፈልገው ተሰባስቦ ነው እየሰራ ያለው። በሚቀጥሉት ሳምንታት ደግሞ እያን ይሄ በተለያየ ቦታ በተግባር ይታያል። ይሄ ብዬ ነው ማለት። በጣም ጥሩ። ለማንኛውም ሲጠቃለል ዝነኛ ተወዳጅ የሚባሉ ጀማሪም አንጋፋም የኪነ ጥበብ ሙያተኞች፣ ድምፃውያን፣ ትወና ውስጥ ያሉት ገጣሚያን ብዙ ነውና ኪነ ጥበብ ባህር ነው፣ ሰፊ ነውና ሁሉም እንግዲህ ሀገራዊ ጥሪውን ተቀብለው ወደ ግንባርን በማቅናት እዚህም በሚዘጋጁ በተለያዩ ቦታዎች ባሉ ፕሮግራሞች ላይ ሰራዊቱን ለማበረታታት ኢትዮጵያዊነትን ከፍ ለማድረግ መሰባሰባቸውንና ይህም ከቀጣይ ሳምንታት ጀምሮ እንደሚከወን የኮሚቴው አባል ረዳት ፕሮፌሰር ነብዩ ባዬ ነግረህናል። በጣም እናመሰግናለን። ያው እኛም እየተከታተልን ለአድማጮቻችን ስራው እንዴት ነው ብለን በተከታታይ ለመግለጽ እንሞክራለን። ለአሁኑ ግን ለሰጠን ጊዜ በጣም አመሰግናለሁ። ያው በስሜት ነው አንተ የሚያወራኸው። በጣም ተወዳጅ ከሆኑ ስራዎች የጌታቸው ካሳ ኢትዮጵያን አትንኳት፣ እሱን ብጋብዝህ እንደምትፈቅድ ተስፋ አደርጋለሁ። ወይ መፍቀድ ብቻ ሳይሆን በጣም የምወደው ሙዚቃ ስራ ነው። ምክንያቱም ሲጀምር የብዙሀን እናት ብሎ ነው የሚነሳውና አንዳንድ ጊዜ እንስታለን። ይገርመሃል፣ ኢትዮጵያ የብዙሀን ሀገር መሆኗን ገና ትናንት ሰዎች የነገሩን ያስመስሉታል። እና ግን ቀድሞም አባቶቻችን ይሄን ተረድተውታል፣ ያውቁታል። ቋንቋችን ብዙ ነው፣ መልካችን ብዙ ነው፣ አይነታችን ብዙ ነው፣ ሃይማኖታችን እምነታችን ብዙ ነው፣ ግን ደግሞ እናታችን አንድ ናት። እና የጌታቸው ካሳ ሙዚቃ የሚያሳየው የብዙሀን እናት መመኪያ የምንላት እማማ ናትና ሀገሬ ናት እንኳት ነው የሚለው። በጣም ነው ማመሰግን። እሺ፣ በጣም አመሰግናለሁ ረዳት ፕሮፌሰር ነብዩ ባዬ። መልካም ጊዜ እንዲሆን ልመኛለሁ። ሙዚቃውን እንጋብዛለን። አድማጮቻችን፣ መሰንበቻ ይቀጥላል። አብራችሁ